ሰበር ዜና አቶ ስባት ነጋን ጨምሮ አምስት ተከሳሾች በህመም ምክንያት ዛሬ ፍርድ ቤት ሳይቀርቡ ቀሩ። አሙናል በማለት አቶ ስባት ነጋ፣ አቶ አባዲ ዘሙ፣ አቶ ዘሚካኤል አምባዬ፣ ዶክተር ሙላት ይርጋ፣ አቶ ቴድሮስ ሃጎስ ዛሬ ፍርድ ቤት አልቀረቡም። የማረሚያ ቤት ተወካይ አምስቱ ተከሳሾች አሙናል በማለታቸው ምክንያት እንዳላመጣቸው አስረድቷል። ቀሪዎቹ ማለትም ወይዘሮ ኬሪያ ኢብራሂም፣ አምባሳደር አባይ ወልዱ፣ ዶክተር አብርሃም ተከስተ፣ ዶክተር ሰለሞን ኪዳኒ፣ አምባሳደር አዲስ አለም ቢሌማ፣ ወይዘሮ ሙሉ ገብረ እግዚአብሔርን ጨምሮ 16 ተከሳሾች ግን በችሎት ተገኝተዋል። 16ቱ ተከሳሾች የቀረቡት በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ችሎት ነው። ችሎቱ ዛሬ በተከሳሾች መዝገብ ላይ በተሰየመው የተከሳሾችን የክስ መቃወሚያ ውጤት ለመጠባበቅ እና ሱር ኮንስትራክሽንን ጨምሮ በክሱ የተካተቱ ድርጅቶች መጥሪያ እንዲደርሳቸው የተሰጠውን ትዕዛዝ ማረጋገጫ ውጤት ለመጠባበቅ እንዲሁም በ44ኛ ተከሳሽ የምርመራ ተያዘብኝ ሰነዶች ይመለሱልኝ ሲሉ ያቀረቡት አቤቱታ ላይ ትዕዛዝ ለመስጠት ነበር። ችሎቱ ስራውን እንደጀመረ ዶክተር አብርሃም ተከስተ ሁለት ጠበቆቻችን ታስረዋል፣ ቀሪዎቹም ከፍተኛ ስጋት ስላለባቸው አልመጡም፣ ስለዚህ ጠበቆቻችን በሌሉበት ጉዳያችን ሊታይ አንፈልግም፣ ተለዋጭ ቀጠሮ ይሰጠን ያሉ ቢሆንም የተከሳሾች አንደኛው ጠበቃ ክፍላይ ማህሪ ግን ዘግይቶ በችሎት ተገኝቷል። ይሁንና ጠበቃው ባለፈው ቀጠሮ በእስር ላይ ይገኛል በተባለው አንደኛው ጠበቃ ላፕቶፕ ኮምፒውተር ላይ የክስ መቃወሚያ መኖሩን ተከትሎ የክስ መቃወሚያውን አግኝቶ በተረጋጋ መልኩ ተወያይቶ ማቅረብ አለመቻላቸውን ጠቅሰዋል። አዲስ መቃወሚያ ለማቅረብ የታሰሩ ጠበቆች ሀሳብ አካቶ አሟልተው ለማቅረብ እንደሚቸግራቸው አክለዋል። በዚህም ተለዋጭ ቀጠሮ እንዲሰጣቸው የጠየቁ ሲሆን ፍርድ ቤቱም የክስ መቃወሚያውን ብቻ ለመጠባበቅ ለጥር 30 ቀን ተለዋጭ ቀጠሮ ሰጥቷል። ተከሳሽ ወይዘሮ ሙሉ ገብረ እግዚአብሔር ልጃቸው እንደታመመችና እንደታሰረች በመግለጽ በአጃቢ ወጥቼ እንድጠይቃት ይፈቀድልኝ ሲሉ አመልክተዋል። ወይዘሮ ኬሪያ ኢብራሂም በበኩላቸው ማስታወሻ ደብተራችን ለምርመራ እየተወሰደብን በመሆኑ ማስታወሻ ደብተርና በቋንቋችን ስልክ ማውራት እንዲፈቀድልን ይታዘዝልን ሲሉ አመልክቷል። ዶክተር ሰለሞን ኪዳኒ በበኩላቸው በማረሚያ ቤት በተለያዩ ቦታዎች የታሰርን በመሆኑ ተከትሎ ተሰብስበን ለመወያየት ባለመቻላችን ተገናኝተን ለመወያየት ይፈቀድልን ብለዋል። በተጨማሪም የተሰጠን የክስ ቻርጅ ሲዲ ለመመልከት ኮምፒውተር ይፈቀድልን ሲሉ ዶክተር ሰለሞን አመልክተዋል። ለምርመራ የክስ ቻርጁና ማስረጃ የተካተተበት ሲዲ እና ፍላሽ በማረሚያ ተወስዶ የተመለሰ ቢሆንም ተቀንሶ ወይም ሌላ ተካቶ ሊሆን ስለሚችል ብለን አልተቀበልንም፣ በድጋሚ አዲስ ፍላሽ ይሰጠን ሲሉም ተከሳሾቹ ፍርድ ቤቱ ጠይቀዋል። በተነሱ አቤቱታዎች ላይ ብቻ ትዕዛዝ ለመስጠት ፍርድ ቤቱ ለታህሳስ 27 ቀን የቀጠረ ሲሆን ማረሚያ ቤቱ አቤቱታ ያቀረቡ ተከሳሾችን ብቻ ነጥሎ እንዲያቀርብ ትዕዛዝ ሰጥቷል። የ44ኛ ተከሳሽ ዘሚካኤል አምባዬ ባለፈው ያቀረቡት ለምርመራ የተወሰደብኝ ሰነዶች ይመለሱልኝ አቤቱታ በተመለከተ ጠበቃው ትዕዛዝ እንዲሰጥ የጠየቁ ቢሆንም ፍርድ ቤቱ ተከሳሹ ባሉበት ትዕዛዝ እንደሚሰጥ ምላሽ ሰጥቷል። በክሱ የተከተቱ ድርጅቶች መጥሪያ እንዲደርሳቸው በድጋሚ ፍርድ ቤቱ ትዕዛዝ ሰጥቷል ሲል ቲክቫህ ኢትዮጵያ ዘግቧል።